የሚማረው አካውንቲንግ ፋይናንስ ዲፓርትመንት ነው እና ከዚህ ትምህርት የተረዳው በፊት እንደዚህ አይነት ትምህርት አላውቅም ነበር። ሲያዝ ማለት አፕሊኬሽን ሌተር የሚጻፍ አላውቅም ነበር። ግን ይህ ኮርስ በዚህ በሶስት ቀን ውስጥ ሶስት ዓመት ሙሉ ፋርማ ቆይቼ እንኳን አላገኘሁም ነበር እና አሪፍ ነው፣ በጣም ጥሩ ነው። ብዙ ነገሮችንም ከሲቪ ማዘጋጀት አንስተው አፕሊኬሽን ሌተርን ከመጻፍ አንስተው የተለያዩ ነገሮች ስለ ራሴ እንኳን እንዲያውቅ ደካማ ጎኔን ጠንካራ ጎኔንም እንዲያውቅ ረድቶኛል። ስቀጥል ደግሞ ይሄን ኮርስ ለራሴ ብቻ ለጓደኞቼ አገር ቤትም እዚህ እንዳሉ ማስተማር ይችላል በበቂ ሁኔታ። ይሄን ደግሞ ማስቀጠል እፈልጋለሁ። በጣም ጥሩ ነው፣ ደስ የሚል ጊዜ ነበረ። ስሜ ፌቫ መስፍን ይባላል። የአካውንቲንግ እና ፋይናንስ የ2013 ተመራቂ ተማሪ ነኝ። መጀመሪያ ይህ ስልጠና ሩት መታ ስትነግረን ሲሪየስ አድርጌ አልሰጡትም። ኢቨን ሚስተር አበባየሁን ጠይቄው ነበር በግሌ እና አሪፍ ነገር ነው ወይ ኖ ለመኑ አሪፍ ነው ሲለን ነው ከጓደኞች ጋር አንድ ላይ መጣ ነው እና ገብተን ስናየው እንደጠበቅኩት አላለም። ወንድሜም እንዳለው ስለ ሲቪ አጻጻፍ ምንም ሀሳቡ የለኝም። ሁለተኛ ደግሞ ስለ ኢንተርቪው፣ ዋነኛነት ስለ ኢንተርቪው፣ ኢንተርቪው ላይ ምን ማድረግ እንዳለብን እንቅስቃሴዎቻችን፣ እስከዛሬ ቦታ ማንሰጣቸው ነገር ግን እንዴት ብለን ማሰብ ይኖርብን የሚገቡ ነገሮች፣ እነሱንም ቦታ ሰጥተን መዘጋጀት እንዳለብን አውቄያለሁ። ሞር ደግሞ በአይ እንጂ እንደዚህ ዲቴይል ማላውቃቸው ልጆች ነበሩ በሴሚናር ብቻ፣ እነሱንም ደግሞ አውቄበታለሁ። እና በዚህም ጣሪ ያገኘው ነገር ብዙ ነገር ይቻላል። አንደኛ ነገር ምንም በቃ ስለ ሲቪና ስለ በተለይ ኢትዮጵያ ሁን አልጠቀሙም ነበር። እገዛለሁ ግን ሌላ ነገር ሌሎች ነገር ላይ ነበር ነው ስለ እሱ አወቅበታለሁ። ሲቪ ምንም አይደል ነበር እሱ ነበረበታለሁ። አንደኛ ደግሞ በቃ ኮንፊደንስ በቃ መጀመሪያ እንደፈራ ነበር ምናምን ነገር አምነት ላይ ኢንተርቪው ባረገ የስራ ከሚሆነ በሱ በሱ ብዙ ነገር አግኝቼበታለሁ። በጣም ብዙ ነገር በጣም አሪፍ ነው። ስሜ ረዴት መቆያ ይባላል። የመጣሁት ከፋርማ ኮሌጅ ሶስተኛ ዓመት የ2013 በአካውንቲንግ ኤንድ ፋይናንስ ተመራቂ ነኝ እና ስልጠናዎች ላይ ብዙ ቦታ ተሰልፌ አውቃለሁ። ግን ይሄኛው የተለየብኝ ፕራክቲካልም አይቻለሁ። ማለትም ስለ አሁን ስለ ኢንተርቪው ሂንቱም አልነበረኝም። አንዳንድ ጥያቄዎችን ሰማለሁ፣ ግን በቃ አይ ታለፋል ጥሩ ነው ግን አሁን እኔ ተጠያቂ ሆኜ ራሱ አይቼ ነበር ፕራክቲካል ማለት ነው። ፍርሃት በጣም ነበረኝ። ኢቨን ጠያቂ ሆኜ የምጠይቀውን ጥያቄ እዛ ተጠያቂ ሆኜ ስመልስ ደግሞ መመለስ አቅቶኝ ነበረ እና ይህንን ሼር እንዴት ማድረግ እንዳለብኝ ከሰዎች ጋር ተግባቢ ነኝ ብዬ ነበር ማስበው። ግን ተግባቢነት እንዲህ እንዳልሆነ ስለ ስቶሪ ማውራት እንዴት እንደሆነ እናንተ በጣም ብዙ ነው የተረዳሁት። በጣም አመሰግናለሁ። ለሌሎችም ማስተማሪያ ሆናለሁ ብዬ አስባለሁ። እግዚአብሔር ይባርካችሁ። የመጨረሻ እሺ፣ እናመሰግናለን።
ደረጃ አይሻልም ግን ደረጃ ይሻላል ደረጃ ላይ ወጣ ሄዱሽ ፈጋግ ባሉስ ምንድን ነው ኮስተር ነው ትይዩ? እኔ ስልኩን ያስገባለሁ። ፈጋግ ባሉ አንዴ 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 አንዴ